ስለተጸለ ቀጥታ ወደ እግዚአብሔር ቃል ነው የሚሄደው። ግን የትምህርታችንን ክፍል አብረን እናነባለን። ቆላሲስ ምዕራፍ 1 ቁጥር 28 እና 29 የእግዚአብሔር ቃል እንደዚህ ይነበባል። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ፍጹም የሆነ ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማር የምንሰብከው እርሱ ነው። ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደሉ እደክማለሁ። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽ ሰውንም ሁሉ በጥበብ ሁሉ እያስተማር የምንሰብከው እርሱ ነው። ለዚህም ነገር በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደሉ እደክማለሁ። ይህም ጭጋግ መንፈሳዊ እይታዋን አጨልሟል። የኢየሱስ ክርስቶስንም ወንጌል ግልጽነት አደብዝዟል፣ አዘበራርቋል ይላሉ እኚህ የእግዚአብሔር ሰው። ምን ገብቷል ነው የሚሉት? የሃይማኖት ብዛነት ወደ ቤተ ክርስቲያን ገብቷል። ምን አድርጓታል? ምን እያደረጋት ነው? መንፈሳዊ እይታዋን አጨልሟል። የኢየሱስ ክርስቶስን ወንጌል ግልጽነት አደብዝዟል ይላሉ። እኚህ ሰው አሜሪካዊ ናቸው። በአሜሪካ ከ18ኛው ክፍለ ዘመን ማብቂያ ወይም 19ኛው ክፍለ ዘመን ጀምሮ በኋላም በኋላኛው ክፍለ ዘመን ለዘብተኝነት በአውሮፓ የጀመረው ለዘብተኝነት ወደ አሜሪካም በመግባቱ በጣም በጻፏቸው ጽሑፎች ይህንን በሐዘን ይገልጻሉ። እኚህ ሰው የሃይማኖት ብዛነት በመግባት ቤተ ክርስቲያንን መንፈሳዊ ሕይወት ጎድቷታል ብለው ያምናሉ። በተለይም ደግሞ በቅዱስና ነውረኛ በሆነው መካከል ቤተ ክርስቲያን መለየት ሲያቅታት ተመልክተዋል። እኚህ የተከበሩ በጣም እግዚአብሔር የተጠቀመባቸው ሰባኪ ናቸው። አሁን እድሜያቸው አርጅቷል፣ አሁንም ይሰብካሉ። በእውነተኛና በሐሰተኛ መካከል፣ እውነት በሆነውና ስሁት በሆነው ነገሮች መካከል መለየት አዳጋች ሆኗል ይላሉ። በመጽሐፍ ቅዱሳዊ ኢየሱስ ክርስቶስና በትምህርተ ጥቅስ ውስጥ በሌላው ኢየሱስ መካከል መለየት እጅግ ችግር ሆኗል። ይህ ደግሞ ላይመለስ የቀጠለ ይመስላል ይላሉ። በአገራቸው በምድረ አሜሪካ መገለጫቸውን አንዳንድ መገለጫዎችን ሲናገሩ ለምሳሌ ይላሉ፣ ኢየሱስ ክርስቶስ በአብዛኛው አሜሪካ መድረኮች አሁን ከሌሎች ከሚሰበኩ ታዋቂ ሰዎች እንደ አንዱ እየተገለጠ ይገኛል ይላሉ። ከዛ ደግሞ አንተም ያስከውን ያዝ እኔም ያስኩትን ይዣለሁ የሚል እምነት፣ ሃይማኖት፣ ልምምድ ወደ ቤተ ክርስቲያን ከገባ ቆይቷል ይላሉ። እኚህ ሰው እንዲህ ይላሉ። ይባስ ብሎ ሰውን ማጥፋት፣ ኃጢአት የሆነ ነገርን ማድረግ አይ ስህተት ነው ምንም አይደለም ወይም ደግሞ መብትም ነው ብለው ይናገራሉ፣ ይሰብካሉ። ለምሳሌ መብትም ነው ከሚሉት የአሜሪካንን መድረኮች በጣም ከጎዳው ነገር አንዱ ለምሳሌ ውርጃን ህጋዊ ባደረገበት አሜሪካ ባደረገችበት ጊዜ ልባቸው እንደተወጋ ይናገራሉ። ከዛም ቀጥሎ ሴት ከሴት ወንድ ከወንድ ጋብቻ ወደ ቤተ ክርስቲያን ገብቶ ቤተ ክርስቲያናትን ለሁለት እንደሰነጠቀ በአይኔ አይቻለሁ፣ በጆሮዬ ሰምቻለሁ ይላሉ እኚህ ሰው። ብዙ የእግዚአብሔርን ቃል ባገለገልኩባቸው መድረኮች
አሁን አላገለግልም በእንደዚህ አይነት ቤተክርስቲያን ወንድ ከወንድ ሴት ከሴት በሚያጋቡበት መድረክ ማገልገል ይከብደኛል ይላሉ። ቅይጥነት ቤተክርስቲያንን ቅይጥ ስብከት ቤተክርስቲያንን በተለያየ መልክ አምልኳቸውን የሚያካሄዱ የሃይማኖት ቡድኖች በህሊና ነጻነት በሰብአዊ መብት ነጻነት ስም ወደየ ቤተክርስቲያን የሚገቡ መጽሐፍ ቅዱሳዊ ያልሆኑ ነገር ግን የሚመስሉ አመለካከቶች በቤተክርስቲያን ውስጥ ገብቷል ይላሉ። በተለይም ይላሉ እኚህ ታላቅ ሰው መድረኩ ኢየሱስ ክርስቶስ የእግዚአብሔር ልጅ መሲሁ ብቻውን ጌታ ብቻውን አዳኝ የሆነው ኢየሱስ ክርስቶስ የሚሰበክበት ምስባክ ይላሉ እኚህ ሰው እንቶ ፈንቶ የሆነ ስብከትና ትምህርት ማስተናገዱ እጅግ በጣም አሳዛኝ ነው። እኚህ ሰው እኔ እንዲህ ትንሹ ሰው እንደዚህ ከተወጋው ኢየሱስ ክርስቶስ በጸባኦት ቁጭ ብሎ በአባቱ ቀኝ እንዴት ያዝን ይሆን ይላሉ። ይሄ አሜሪካ ነው። በአገራችንም አንዳንድ ብለን ከምንጠቅሳቸው በበለጠ ዛሬ ያና ያ በሚባል አይነት ሃይማኖቶች የበዙበት ብዛ ሃይማኖት ያለበት ዘመን ደርሰናል። የኔም ክርስቶስ ያንተም ክርስቶስ ነው አንድ ነው ወደሚለው እየተቀየረ እየመጣ እንደሆነ ታስተውሉ እንደሆነ አናውቅም። ስለዚህ እኚህ ሰው ያሉት በአሜሪካ በአውሮፓ የሆነው ወደ አፍሪካም ወደ አገራችንም ወደ ኢትዮጵያ መጥቷል። ስለዚህ ኢትዮጵያም ብዛ ሃይማኖቶችን ህብረቶችን በጥንቃቄ ካልያዝ ነው ወደ ቤተክርስቲያናችን መድረኮች ሰተት ብሎ እንደማይገቡ ምንም ማረጋገጫ የለም። ጥቁርና ነጭ ብለን መስመር አበጅተን ካለድን እጅግ አስቸጋሪ ጊዜ እየመጣ እንደሆነ ያሳያል። ምልከታዎቹም ደግሞ አሁን በግልጽ ይታያሉ። ሚዲያን ከፍቶ ማየት ብቻ ነው። የእናንተ ቤተክርስቲያን እኛ ቤተክርስቲያን የሆነችው አቋማ ጠንኳራ የነበረች በስሟም ቃልዮት የምትባል ወልድ ያለው ምን አለው ህይወት አለው የሚል አቋማ ለወደፊት እንደነበረ ይቀጥላል ወይ የሚል አንዳንድ ልብ ያሉ ሰዎች እየጠየቁ ነው። የቤተክርስቲያን መንፈሳዊ ይታ እየደበዘዘ እየመጣ ነው። በኃጢአት ላይ ማመቻመች በቤተክርስቲያናችን በብዙ አብያተ ክርስቲያናት አደባባይ የወጣ ምስጢር ነው። ፀሐይ የሞቀው እውነት ነው። የመንፈሳዊ ሞራላችን ከፍታ ልዕልናችን ዝቅ ማለት ከጀመረ ብቻ ሳይሆን ከወረደ ሰነባበተ። የእግዚአብሔር ቃል እንዲህ ይላል እናንተ የምድር ጨው ናችሁ ጨው አልጫ ቢሆን ግን በምን ይጣፍጣል የሚለው ወርቃማ ይህ የጌታ ኢየሱስ ክርስቶስ ቃል ጨዋነቱ ህልም እየሆነ እየመጣ እንደሆነ ልታስተውሉ ይገባል። እናንተ የዓለም ብርሃን ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም የሚለው የጌታ ኢየሱስ ክርስቶስ ቃል ይሄ ብርሃን እየተሰወረ ከእንቅበታች እየሆነ እየመጣ እንደሆነ እንመለከታለን። እንደውም በአብዛኛው መድረኩን ከታላቅ ይቅርታ ጋራ ስሜታዊ ንግግሮች፣ ስሜታዊ ስብከቶች፣ ስሜታዊ አባባሎች፣ ስሜታዊ ውይይቶች፣ ስሜታዊ ስብሰባዎች እየወረሱ እየመጡ እንደሆነ ልንረዳ ይገባል። ምናልባት ጌታ ኢየሱስ ለቤተክርስቲያን ለሎዶቅያ ቤተክርስቲያን የተናገረው እንዳይፈጸም የሚያሰጋበት ጊዜም እንደሆነ ያሳውቃል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር እንዲህ ለብ ስላልህ በራድም ወይም ትኩስ ስላልሆነ ከአፌ ለተፋህ ነው። ራእይ 3 15 እስከ 16 የክርስትና መንገድ አንድ እና አንድ ነው የሚለው
ጥቁርና ነጭ ተሰምረበት የሚሄድ አንድ መንገድ ነው ወይ ሰፊ ነው ወይ ደሞ ጠባብ ነው የሚለው ውሳኔን የሚጠይቅ ነው። ምናልባት ይሄ ውሳኔ ለጥቂቶች ሊሆን ይችላል፣ ለብዙሃኑ ግን ኮሚቴ ከወሰነ የኔን መንገድ ኮሚቴ ከወሰነ፣ የኛን አካሄድ ኮሚቴ ከወሰነ፣ የመድረክ ስብከትን ኮሚቴ ከወሰነ የሚል ምርጫ ላይመጣ የሚችልበት ዋስትና የለው። ለምሳሌ አሁን ባነበብነው ክፍል የእግዚአብሔር ቃል እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማር የምንሰብከው እርሱ ነው። ለዚህም ነገር ደግሞ በአይኔ በእኔ በኃይል እንደምሰራ እንደ አሰራሩ እየታጋደሉ እደክማለሁ። ይህ የቆላሲስ መጽሐፍ በጣም የሚገርም መጽሐፍ ነው። ጳውሎስ ከእስር ቤት የጻፈ መልእክት ነው። ይህም ቤተ ክርስቲያን ጳውሎስ በኤፌሶን በነበረበት ጊዜ ከተገናኛቸው አብሮት ከሚያገለግሉ ሰዎች አንዱ የሆነው ኤጳፍራ እንደተከለ ነው የሚታወሰው። ስለዚህ ኤጳፍራ ቤተ ክርስቲያኒቱን ቢተክልም ቤተ ክርስቲያኒቱ አንዳንድ ኤጳፍራ ብቻውን መፍታት የማይችላቸው አስቸጋሪ ነገሮች እንደገጠሙት ክፍሉ በደንብ ይናገራል። መጽሐፉ በጣም ይናገራል። ለምሳሌ በቤተ ክርስቲያኒቱ ውስጥ ኤጳፍራ ማለዳ የሰበከው ስብከት ወንጌል እየተረባበሸ እንደሆነ የተረዳ ይመስላል። አንዳንድ ሐሰተኛ ትምህርቶች፣ ሃይማኖታዊ ስርዓቶችን የያዙ ግለሰቦች፣ ሰዎች፣ አስተሳሰቦች፣ ትምህርቶች ወደ ቤተ ክርስቲያኒቱ ዘልቀው ገብተዋል። ስለዚህ ብቻውን መፍታት አልቻለም። በዚህ ምክንያት ጳውሎስ ወደ ታሰረበት ወደ ሮም ሄዶ ምክር እንደጠየቀው የቤተ ክርስቲያኒቱን ሁኔታ ሪፖርት ያደረገ ይመስላል። ለምሳሌ ቁጥር 7 ለምዕራፍ 1 ከተወደደ ከኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። ቤተ ክርስቲያኒቱ እንደተተከለች ሪፖርት ሰምቷል። ያንን ነው መልሶ ጳውሎስ እየጻፈ ያለው። እርሱም ስለናንተ ታማኝ የክርስቶስ አገልጋይ ነው እያለ ይቀጥላል። ስለዚህ ኤጳፍራ ቤተ ክርስቲያኒቱን እንደተከላት ክፍሉ ያሳየናል። ለምሳሌ ቤተ ክርስቲያኒቱን ከገጠማት ነገሮች ኤጳፍራ ለጳውሎስ ሪፖርት ካረጋቸው ነገሮች አንዱ ለምሳሌ ወግ አጥባቂነት በሚጠጡና በሚበሉ ጉዳዮች፣ ሃይማኖታዊ በዓላትና መባቻዎች፣ የመገረዝ ስርዓት የመጠበቅ ጠበቅ ያለ ህግ በቤተ ክርስቲያናችን ውስጥ መኖር አለበት ብለው ህገ ሙሴን የሚያቀነቅኑ ወግ አጥባቂ ሰዎች ገጥመውታል በቤተ ክርስቲያን ውስጥ። ስለዚህ ኤጳፍራ ይህን ለመመለስ ያቃተው ይመስላል። ለምሳሌ ምዕራፍ 2 ቁጥር 16 እና 17 ይህንን የሚያሳብቅ ነገር አለ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ስለዚህ ከኤጳፍራ ሰምቷል፣ ወግ አጥባቂነት ቤተክርስቲያን ውስጥ ገብቷል። ስለዚህ በኋላ ትንሽ ቆይቶ ደብዳቤ ስጽፍ ከዚህ እንዲወጡ ይናገራል። ዋናው ክርስቶስ እንደሆነ ይነግራቸዋል። ክርስቶስ ብቸኛ የህይወት አዳኝ እና ጌታ መሆኑን ቅዱሳኑ ለመቀበል ይዳዳቸው እንደነበረ፣ በዚህ ምክንያት ደግሞ የኢየሱስ ክርስቶስን ብቸኛ ደግማለሁ የኢየሱስ ክርስቶስን ብቸኛ ስልጣን እንደተገዳደሩ ያሳያል። ለምሳሌ ምዕራፍ 2 እዛው ቁጥር 2 እና 3 ላይ ጳውሎስ ምን ብሎ ይጽፋል? በፍቅርና ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ ይላል። ወርዳችሁ ቁጥር 9 ስናነብ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። ስለዚህ ማንን ያሳያቸዋል? ኢየሱስ ክርስቶስን ያሳያቸዋል። በኢየሱስ ክርስቶስ እንዲጸኑ ይመክራቸዋል። ሌላው ደግሞ በቤተ ክርስቲያን ውስጥ የገባው የተሰወረ እውቀትን መፈለግ፣ በመገለጥ ሰበብ የተሰወረውን እውቀት እኛ እንገልጣለን የሚለው የኖስቲሳውያን ትምህርት
ኤን ግኖስቲሲዝም የሚባለው ማለት ነው ትምህርት ፍልስፍናም ጭምር እቅድሞቹ ከአህዱ ወገን ነው ይሄኛው ደግሞ ከአይዛብ ወገን ያላለቀላቸው ያልተው የድሮ መንገድ እኛ ይገለጥልናል ምጡቅ የሆነ አስተሳሰብ አለን ብለው የሚናገሩ ሰዎችን በቤተክርስቲያኒቱ ውስጥ ተገልጿል ይሄ ደግሞ አድጎ ትንሽ ደግሞ ወደ ተደ ምጡቅ ብቻ ሳይሆን መገለጥና መጣለን ብቻ ሳይሆን ብህትናም ጀምሯል አስተሳሰብ የሚባለው ባህታዊነት ምንነና በቤተ ክርስቲያኒቱ ምእመናን መካከል እየገባ ውጅምብር ፈጥሯል ለዚህ መልስ መስጠት አቅቶታል ኤጳፍራ ስለዚህ እርዳታ ፍለጋ ወደ ሐዋርያው ጴጥሮስ ሄዷል ወደ እግዚአብሔር ለመድረስ ሰውነትን መጉዳት ወይም ከዓለም መውጣት ወደሚለየው መሸጋገር እኛ ጋር አለ በዚህ ምክንያት ለምሳሌ በጣም ቅጥ ያጣ ሚዛኑን ያልጠበቀ በጾም ጸሎት ሰበብ አትቅመስ አትያዝ አትንካ የሚል ትምህርት ሄዷል ዛሬ በኢትዮጵያ አስተውሳለሁ ሃይ ስኩል ይያለሁ በጣም ኃይለኛ ጾም ጸሎቶች ይጸለዩ ነበር በዚህ ምክንያት ምግብ በማጣት የተጎዱ የሞቱ ሰዎች አቃለው በዚህ ምክንያት ደግሞ እየጸለዩ እየጾሙ አይሞቱም ሞት አትሞቱም በሚል አስተውሳለሁ በአዋሳ አንድ ሰው ሞቶ አይሞትም በፍጹም እየጸለየ ያለ አይሞትም የሚል መጋቢው ህዝቡን እንዳስጨነቀ የቀበሌ ታጣቂዎች ወታደር መጥቶ አስከረኑን እንደቀማ አስተውሳለሁ የተሰወረ ጥበብ አለንኛ ጋር መገለጥና መጣለን ዛሬም እውነት ነው ብዙ ከታላቅ ይቅርታ ጋር ብዙ ማህበር ብዙ ክርስቲያን ጉባኤዎች በእንደዚህ አይነት መገለጦች በየአካባቢው በየሰፈሩ እንደ አሸን በሞሉ ይገለጥልናል ይታየናል ይሄ ታየን ይሄ ይሆንልሻል በሚል በየቦታው አለ በተለይ በመድሪቱ እግዚአብሔር በሰጠን ስለምንሄድ በየአካባቢው በተለይ ወደ ደቡብ ወደ ገጠራማ አካባቢ ሲተዱ በየአካባቢው እነ ድሮ ሸራ ይወጥሩ ሲባል አላምንም ነበር የት ነው ሸራ የሚወጥሩት ይል ነበር አሁን በአይኔ አይቻለሁ ሸራ ወጣሪዎች ሞልተዋል በከተማ ሸራ ወጣሪዎች አይደለም በየቤቱ ነው የሚዞሩት ምናልባት አንዳንዶቻችሁ ቤት መጥተው ሊሆን ይችላል ምናልባት ደግሞ ከእናንተም አንዳንዶች እዛ ሊትሄዱ ትችሉ ይሆናል የተሰወረ ጥበብ በዚህ ምክንያት ጳውሎስ እንዲህ ብሎ ጽፏል የተሰወረ የጥበብና የእውቀት ሁሉ የሚገኘው በርሱ ነው በክርስቶስ ነው በርሱ ዘንድ ነው ያለው ማንም ንግግር በማሳመር እንዳታልላችሁ ይህን እነግራችኋለሁ ይላል ዛሬም ስላንቺ ስላንተ እይ ታየኛል የሚሉ ያልተፈጸሙና የማይፈጸሙ ትንግርቶች ትንበያዎች ህልሞች በየቦታው አሉ በሰው ጥበብና በሰው ወግ መታመን በባህል መታመን በልምምድ መታመን ባህልን ልምምድን እንደ ቁንጮ አድርጎ አንዳንድ ቦታ ከክርስትና ጋር ደምሮ አንዳንድ ቦታ እንደም ባህሌ ከፈቀደ ልማዴ ከፈቀደ ይሄን አደርጋለሁ በሚል የኔ ባህል የኔ ልማድ ንጹህ ነው የኔ ባህል የኔ ልማድ አቃፊ ነው በቤተ ክርስቲያናችንም ይሄ ባለፉት አመታት ባህልና ባህልነክ ጉዳዮች አደባባይ ወጥተው ብዙዎችን ከመስመር አስወጥቷል ኢየሱስ ክርስቶስ ብቻ የእግዚአብሔር ቃል ብቻ የምንኖረው ለሱ ክብር ብቻ የምንድነው በእምነት ብቻ የሚለው የታድሶ መሪዎቻችን ያቀነቀኑት እውነት ዛሬ እየደበዘዘ መጥቷል ቅድም ያልኳችሁ ቻርልስ ስዊንዶል በድጋሚ እንዲህ ይላሉ ቤተክርስቲያን መንፈሳዊ እይታን ካጨለመውና የክርስቶስ ኢየሱስን ወንጌል ግልጽነት ካደበዘዘው ነገር ለማውጣት ብቸኛ መፍትሄው ኢየሱስ ክርስቶስን እንደ ጌታ በቂዋ አድርጋ እንደ ህይወቷ በቂዋ አድርጋ እንደ መሪዋ በቂዋ አድርጋ ማወጅ ነው ሃሌሉያ ኢየሱስ ክርስቶስን እንደ ጌታ
ኢየሱስ ክርስቶስን የህይወቷ መሪ ኢየሱስ ክርስቶስን ያገልግሎታ ያንኗኗራው ቁንጮ መሪ ዋና መሪ ሊቅ መሪ ከፍ ያለ መሪ ተወዳዳሪ የሌለው ጌታ ተወዳዳሪ የሌለው የህይወትን አቅጣጫ የሚሰጥን ጌታ ተወዳዳሪ የሌለው ልናመልከውና ልናገለግለው የሚገባውን ኢየሱስ ክርስቶስን የእግዚአብሔርን ልጅ መስበክ ነው መፍትሄው። ስለዚህ ዛሬ እኔ ወደናንተ ይዤ የመጣሁት ርዕስ ለፍጹምነት ክርስቶስን መስበክ ለፍጹምነት ክርስቶስን መስበክ ደግማለሁ ለፍጹምነት ክርስቶስን መስበክ። ቁጥሩን ደግመን እናንብብ። ቁጥር 8 እኛም በክርስቶስ ኤሪስ ከዚህ ቃል ነው የወጣው ከየትም አይደለም። እኛም በክርስቶስ ምን የሚሆንን ፍጹም የሚሆንን ሰውን ሁሉ በምን አላማ እናቀርብ ዘንድ ወደ ማን ወደ እግዚአብሔር እናቀርብ ዘንድ ከዚያስ ሰውን ሁሉ እየገሰጽን ከዚያስ ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ዋ አሜን። ለዚህ ላል ጳውሎስ ዋጋ መክፈል እንዳለበት ስለሚያውቅ ለዚህም ነገር ደግሞ ይላል በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደሉ እደክማለሁ። ለፍጹምነት ኢየሱስ ክርስቶስን እንሰብካለን። ቤተክርስቲያንን የግለሰብ አማኝን ህይወት ፍጹም የሚያረግ ብቁ የሚያረግ ምሉ የሚያረግ የተሟላ የሚያረግ በመድር ክበብ ላይ ሲሁት በሆነውና እነተኛ ነውር በሆነውና በቅድስና መካከል እየለየ የሚራመድ ምሉ የሆነ አማኝ የሚያደርገው የኢየሱስ ክርስቶስ ወንጌል ሲሰበክ ብቻ ነው። ጳውሎስ በእስር ቤት ውስጥ ሆኖ ነው ይህንን የሚናገረው። ለዚህ ነው እየተጋደሉ እየተጋደለ ነው ጳውሎስ እየተጋደለ ነው። ከዛ በኋላ መውጣቱን ከእስር ቤት እናውቃለን፣ ግን ተመልሶ ወደ ቆላስይስ አልመጣም፣ ተመልሶ ወደ ኤፌሶን አልመጣም፣ ተመልሶ ወደ ተከላቸው ቤተክርስቲያናት አልመጣም። ነገር ግን ተጋደለ እየተጋደለ እየተጋደለ የመጨረሻ ተጋድሎ በሮም አደባባይ አደረገ። አንገቱን ተቆርጦ ተፈጸመ አለ። የታሰረው ሰርቆ አይደለም። የታሰረው የሮምን ህግ ጥሶ አይደለም። የታሰረው አጭበርብሮ አይደለም። የታሰረው ዘሙቶ አይደለም። የታሰረው ኢየሱስ ክርስቶስን የእግዚአብሔርን ልጅ መሲሁን ሉዓላዩን ጌታ ስለሰበከ ነው። ለመሆኑ ጳውሎስ ኢየሱስን ምን ብሎ ነው የሚስልልን? ኢየሱስን እንዴት ነው የምንሰብከውን ኢየሱስ እንዴት አርጎ ነው ምስልልን? በጣም በሚገርም ሁኔታ በዚህ ክፍል ለምሳሌ ስታነቡ ይሄ ቆላስይስ መጽሐፍ በቃ በኢየሱስ ክርስቶስ አንድ ፈገግ የሚያረቀው ቋንቋ ላውራና በኢየሱስ ክርስቶስ የተለከፈ ይመስላል መጽሐፉ። 18 ያህል ጊዜ ክርስቶስ የተቀባ ክርስቶስ ማለት መሲህ የተቀባ ማለት ነው። 18 ያህል ጊዜ ክርስቶስ የሚለውን ታገኛላችሁ በዚህ መጽሐፍ ውስጥ። ጳውሎስ በዚህ መጽሐፍ ውስጥ የፊልጵስዩስ ሰዎች ይቅርታ የቆላስይስ ሰዎች እንዲረዱ የፈለገው አይናቸውን እንዲያተክሩ የፈለገው አይናቸውን ቀልባቸውን እንዲጥሉ የፈለገው በኢየሱስ ክርስቶስ ነው። ስለዚህ ነው በጽሑፉ ውስጥ በደብዳቤው ሲያነቡ ሲነበብላቸው ኢየሱስ ክርስቶስ የእግዚአብሔር ልጅ እንዲከሰትላቸው ኢየሱስ ክርስቶስ የእግዚአብሔር ልጅ እንዲገዝፍ በሕይወታቸው የጻፈው። እነሆ ለእኛም እንደዛ ይሁንልን። ሐዋርያ ቅዱስ ጳውሎስ እዛው ምዕራፍ 1 ደግሞ ይህም ብቻ አይደለም እግዚአብሔርን ልጅ ኢየሱስ ክርስቶስን በማይረጉ ሲጠራ ኢየሱስ ክርስቶስ ይለዋል። ምዕራፍ 1 ቁጥር 4 ላይ ክርስቶስ ኢየሱስ ይለዋል። በተለያየ መንገድ ግን ጌታ ኢየሱስ ኢየሱስ ክርስቶስ ኢየሱስ ክርስቶስ ክርስቶስ ኢየሱስ እያለ ነው በብዛት የሚጠቀመው። ለምንድን ነው እንደዚህ የሚያደርገው የሚለውን ቲዮሎጂውን ትተን በኢየሱስ ክርስቶስ ፍቅር
በኢየሱስ ክርስቶስ ሉዓላዊነት እንዴት ሰው በእስር ቤት ውስጥ ሆኖ ይሞላል? ሰው እንዴት በመከራ ውስጥ ሆኖ ይሞላል? ሰው እኮ በመከራ ኢየሱስን ይተዋል፣ በመከራ ኢየሱስን ይሻሻል። እንዴት ታውከኝ ብሎ በኢየሱስ ላይ ይነሳል እኮ ሰው በመከራ። ነገር ግን ይሄ ሰው በሰንሰለት ታስሮ በኢየሱስ የተወረሰ ህይወት እንደሆነ ያሳያቸዋል። ምዕራፍ 2 ቁጥር 6 ላይ ክርስቶስ ኢየሱስ ጌታ ይላል። ከዛ ምዕራፍ 3 ላይ ጌታ ኢየሱስ ይላል። እንደገና ጌታ ኢየሱስ ክርስቶስ ይላል። ከዛ ደግሞ የተወደደ ልጅ ይላል። ከዛ የእግዚአብሔር ምስጢር የተገለጠው አሁን፣ ነገር ግን ምስጢር ሆኖ ይኖረው ያ ራሱ የምትፈልጉት ሰዎች ምስጢር እንገልጥላለን ብሎ የሚፈልጉት አሁን ተገልጧል። ምስጢር የሆነው እሱ የእግዚአብሔር ምስጢር ኢየሱስ ክርስቶስ ነው ይላል። የብስለታችን መሰረት፣ የብስለታችን ምንጭ፣ የእድገታችን ምንጭ ኢየሱስ ነው ይላል። የተሰወረ ጥበብ መዝገብ ኢየሱስ ነው ይላል። የአማኝ ኑሮ ህይወት፣ አኗኗር፣ መግባት መውጣት ኢየሱስ ክርስቶስ ነው ይላል። አማኝ ስር የሚሰድበት በተለያየ መከራ ከምንገዳገድበት የሚተርፈው አለቱ ኢየሱስ ክርስቶስ ነው ይላል። ስለዚህ ምን ይላል? ኢየሱስ ክርስቶስን ይህንን ኢየሱስ ክርስቶስን እንሰብካለን። ባለማዕረግ ጌታን፣ የስልጣን ባለቤት ጌታን፣ መልካም ነገርን ያደረገ ድነትን የሰጠንን ጌታ እሱን ምን እናደርጋለን? እንሰብካለን። እሱን እናውጃለን። እሱን እንመክራለን። እሱን እንዘክራለን። እሱን እንዘምራለን። እሱን እንጸልያለን። እሱን እንነጋገራለን። እሱን እንወያያለን። አሜን። ኢየሱስ ክርስቶስን የእግዚአብሔርን ልጅ ለፍጹምነት የምንሰብከው፣ የምንናገረው፣ የምናስተምረው፣ የምንመክረው፣ የምንዘክረው፣ የምንጸልየው፣ የምንመካከርበት ነገር ከኢየሱስ ክርስቶስ ወዲያ የለም። የእናንተ ቤተ ክርስቲያን እንዲህ እንድትሆን የእግዚአብሔር ፈቃድ ነው። ይሄ ፑልፒታችሁ እንደዚህ እንዲሆን የእግዚአብሔር ፈቃድ ነው። ዝማሪያችሁ ይሄን ልናገር፣ ይሄን ልዘክር፣ ይሄን ልገጥም፣ ይሄን ልቃኝ የእግዚአብሔር ፈቃድ ነው። ምን ብሎ ነው ኢየሱስ ክርስቶስን የሚያሳየን? ተመልከቱ ምዕራፍ 1 ቁጥር 15 እስከ 17 ኢየሱስ ክርስቶስ ዘላለማዊነቱን ያሳየናል። ምን ይገርማል! ይሄም እንሰብካለን ብሎ ማለት ነው። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ወይም ጌትነት ወይም አለቅነት ወይም ስልጣን በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይልና እንዲህ ይላል፣ ከፍጥረት ሁሉ በፊት በኩር ነው ይላል። ዘላለማዊነቱ ከፍጥረት ሁሉ እግዚአብሔር የሌለውን ነገር ወደ መኖር ከማምጣቱ በፊት ከዘፍጥረት አንድ በፊት ከጥንት ከዘላለም ኢየሱስ ክርስቶስ እንደነበረ ይነግራል። ስለዚህ ፈላስፋዎች ገብተው የእምነት አባቶች እምነት ሃይማኖት አለን ባህል አለን የሚለው ገብተው ከሚናገሩት የተፈጠረ የተፈበረከ ፈላስፋዎች ተፈላስፈው የነገሯችሁ እሱ ዘላለማዊ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ዘላለማዊ ነው። እዛው ቁጥር 15 እና 16 ፈጣሪነቱን ይናገራል። የማይታይ አምላክ ምሳሌ ነው። የሚታዩትን የማይት ዙፋን ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ዘፍጥረት አንድ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ ነበረ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል ዮሐንስ 1። ደግሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህ ቃል የሆነው ቁጥር 14 ላይ ጸጋና ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ማንም ያየው የለም። ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳ የለም፣ ከገዛ እቅፉ የወጣው አንድ ልጁ እርሱ ተረከው ይላል። ዓላማውን ሲገልጽ ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ይለዋል።
ይሄን በሚመለከት ቁጥር 3 ላይ እሱ ፈጣሪ እንደሆነ ዘፍጥረት አንድ አንድ ላይ የነበረው ራሱ እንደሆነ ሁሉ በርሱ ሆነ ከሆነውም አንዳች ስንኳ ያለርሱ አልሆነ። ሃሌሉያ! ኢየሱስ ክርስቶስ ፈጣሪ ነው። ለፍጹምነት እርሱን እንሰብካለን። ለፍጹምነት ይህ ዘላለማዊ የሆነውን ጌታ እንሰብካለን። ለፍጹምነት የሁሉ ፈጣሪ የሆነውን ኢየሱስን እንሰብካለን። ባለ ስልጣን ነው። ቁጥር 18 ያውም ደግሞ የቤተ ክርስቲያን ራስ። ዛሬ ምድሪቱ በመስራችና በባለራይ ተሞልታለች። የቤተ ክርስቲያን መስራችና ባለራይ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። መጋቢዎች አይደለም፣ ሽማግሌዎች አይደለም፣ ማንም አይደለም። በደሙ የዋጃትን የእግዚአብሔርን የክርስቶስን ነው አይደል? እግዚአብሔርን ቤተ ክርስቲያን ተጠብቋት ዘንዳል። በራሱ ደም የምን ንብረትነቷ የእግዚአብሔር የሆነ በማደም በራሱ ደም እኛ ምን እንድናረግ እንድንጠብቅ መንፈስ ቅዱስ ሾመን እንጂ ቤተ ክርስቲያን መሪዎች ራሳቸው በቤተ ክርስቲያን ውስጥ ከታላቅ ቅርታ ጋር ስሙኝ ምንም ደግማለሁ ምንም አይደለም። የቤተ ክርስቲያን መስራችና ባለራይ ኢየሱስ ክርስቶስ ነው። እንደዚህ ይላል እርሱም ይላል ቁጥር 18 የአካሉ ማለት የቤተ ክርስቲያን ራስ ነው ይላል እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሞታን በኩር ነው ይላል። ሃሌሉያ! ኢየሱስ ክርስቶስ የኛ ራስ ነው። የዚህ ቤተ ክርስቲያን መስራችና ባለራይ ኢየሱስ ነው። ራስ ኢየሱስ ነው። መሪዋ ኢየሱስ ነው። ሃሌሉያ! ኢየሱስ ክርስቶስ ነው። ፍጹም ያደርጋል። ስለዚህ እርሱን እንሰብካለን ነው የሚለው ጳውሎስ። የትንሣኤ በኩር እዛው ቁጥር ላይ ይናገራል። የትንሣኤ ከሙታንም በኩር ይላል። ኢየሱስ ክርስቶስ ቤዛ ነውናል። ቁጥር 19 እግዚአብሔር ሙላቱ በርሱ እንድኖር በርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ኢየሱስ ክርስቶስ our redemption የኛ ቤዛ ነው። ስርየታችን ኢየሱስ ነው። ከኃጢአታችንና ከበደላችን የታጠብንበት የስርየቱ መክደኛ ደሙ የፈሰሰበት መክደኛ ኢየሱስ ክርስቶስ ነው። ያ በስርየት መክደኛ ላይ የፈሰሰውን ደም እግዚአብሔር ያይና የሕዝቡን ኃጢአት ያልፋል። የኛ ስርየት የቤተ የመገናኛ ድንኳን ውስጥ ያለው የስርየቱ መክደኛ መገናኛው ስፍራ ቤዛችን ኢየሱስ ክርስቶስ ነው። ወንድም ቤዛ ይባላል ኢየሱስ ክርስቶስ ቤዛችን። Therefore እሱን እንሰብካለን፣ እሱን እንዘምራለን፣ እሱን እንቃኛለን፣ እሱን እንዘክራለን፣ እሱን እንመክራለን፣ እሱን እንወያያለን፣ እርሱን እንጸልያለን፣ እሱን እንኖራለን፣ እርሱን እናጠናለን፣ እሱን እናነባለን፣ እሱን እናስተምራለን፣ እሱን እንመክራለን። እሱን የእግዚአብሔር ልጅ ኢየሱስ ክርስቶስን እሱን እንሰብካለን። ኢየሱስ ሁሉ በሁሉ ይሄን እንሰብካለን። ቤዛነቱን፣ አስታራቅነቱን፣ እኛን የመረጠንን ወደና ፈቅዶ በፍቅር የመረጠንን እሱን እንሰብካለን። ምሕረትና ይቅርታ ያፈሰሰልን እሱን እንሰብካለን። ደግመን እናንብብ። ዝቅ ብላችሁ እንደገና እናንብብ። ቆላስይስ 1:28 እናስተው። እኛም በክርስቶስ ፍጹም የሚሆን ሰው እታቻል። ምን የሚሆን? ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየከሰስን ሰውንም ሁሉ በጥበብ ሁሉ ያስተማር ምን ሰብከው እርሱ ነው። ለዚህ ነገር ደግሞ በእኔ በኃይል እንደምሰራ እንዳሰራሩ እየተጋደሉ እደክማለሁ። እሺ፣ እርሱን ሰብካለን፣ እንስማማለን። በዚህ እስካሁን በተናገርኩት እርግጠኛ ነን እንስማማለን። እጅ ባታወጡም እንዲህ እንደምትሉ ተስፋ አደርጋለሁ። እንስማማለን። ፍጹም የሚያደርገውን ኢየሱስ ክርስቶስን ግን እንዴት ነው የምንሰብከው? ጳውሎስ በዚህ ስፍራ 3 መንገዶችን ይነግረናል።
ሚመናን ስሙ፣ መጋቢዎች ስሙ፣ በተለየ ቃሉ አስተማሪዎችና አገልጋዮች። እሺ፣ ኢየሱስን እንሰብካለን፣ ጳውሎስ እሱን እንሰብካለን። አላማው ሰውን ሁሉ ፍጹም ለማድረግ ወደ እግዚአብሔር ለማቅረብ እንሰብካለን። ግን ደግሞ እንዴት እንሰብካለን? እንዴት ነው እንሰብከው? እዚቹ ይነግረናል፣ ሶስት ነገሮችን ይነግረናል። የመጀመሪያው ክርስቶስ ኢየሱስን ለፍጹምነት የሚያበቃውን ክርስቶስ ኢየሱስን እየገሰጽን ኢየሱስን አይደለም እንሰብከው፣ ምእመናንን እየገሰጽን እንሰብካለን። የኔ ቃል አይደለም አይደል? አንብበናል። ለዚህ ነው ማስነብበው። ሰውን ሁሉ ምን ይል እየገሰጽን እንሰብካለን። ሁለተኛውስ እዛው በጣም እዛው ነው። ከዛስ እያስተማርን እንሰብካለን። እዛ ይኸው ይላል እያስተማርን እንሰብካለን። ከዛ 29 ላይ ደግሞ ቁጥር እየተጋደለ ይላል። ጳውሎስ ይሄን ለማድረግ እየተጋደለ ነው ኢየሱስ ክርስቶስን ይሰብክ የነበረው። ክርስቶስን መስበክ ትልቅ ዓላማ ለቤተ ክርስቲያን አለ። እሱም እዚህ ጳውሎስ የነገረን እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ነው። ተመልከቱ፣ እኛም የሚለው ቃል አስፈላጊ ነው። መላእክት አይደለም የሰበኩት፣ ሌሎች አይደሉም የሰበኩት። ጳውሎስ ምናልባት በዚህ ጋር እየተናገረ ያለው ምናልባት በዛን ጊዜ ከሱ ጋር የነበሩ እንደ ጢሞቴዎስ፣ ጎብኝቶ የመጣ ኤጳፍራ፣ ሌሎችም ከሱ ጋር የነበሩ እየጠየቁት እየጎበኙት እስር ቤት የሚሄዱ ሌሎች ሐዋርያት ሊሆኑ ይችላሉ። ለዚህ ነው እኛም ያለው። ጳውሎስ ብቻውን ወንጌል አላገለገለም፣ ከብዙ ሰዎች ጋር ነው ያገለገለው። ስለዚህ በቤተ ክርስቲያን ወንጌል የምናገለግል እኛም ነን። እከሌ እከሊት እከሌ የሚባል ነገር የለም። ኢየሱስ ክርስቶስን በየአደባባዩ ሁሉም ሰው ይሰብካል። ሰዎች ክርስቶስን አምነው ከኃጢአታቸው ተላቀው ፍጹምነትን ከእግዚአብሔር ዘንድ ያገኙ ዘንድ፣ ወደ ፍጹምነት ያድጉ ዘንድ፣ ይበስሉ ዘንድ፣ እየተቀየሩ ይሄዱ ዘንድ፣ ነውረኛውንና ነውረኛ ያልሆነውን እየለዩ እንዲኖሩ ዘንድ፣ ለእግዚአብሔር ክብር ይኖሩ ዘንድ ኢየሱስ ክርስቶስን መስበክ ያስፈልጋል። አማኞች ሁሉ በሳል ፍጹም የሆነ ክርስቲያናዊ ባህሪ ሊያሳዩ የእግዚአብሔር ፈቃድ ነው። ለዚህም ደግሞ ክርስቶስን እንሰብካለን። ይሄ እናቀርብ ዘንድ የሚለው ይገርማቸዋል። ጳውሎስ ነው ይህን የሚለው፣ እኛ ነው የሚለው እናቀርብ ዘንድ። ይኸውላችሁ በተለይ የቃሉ የቅርብ አገልጋዮች፣ የቤተክርስቲያን ኤጲስቆጶሳት፣ የቤተክርስቲያን መጋቢዎች ኃላፊነታችን ቀላል እንዳልሆነ እንዴት እንደሆነ ላሳያችሁ። የኔ ኃላፊነት የኔ ጥሪ ቀላል እንዳልሆነ ላሳያችሁ። አታካብድ ባክ እንደማትሉ ተስፋ አደርጋለሁ። ግን አገልግሎቱ ቀላል አይደለም። ለምን? ሰዎችን ፍጹም የማድረግ አገልግሎት ነው። ክፍሉ ይህንን የሚያሳየን እንዴት ከባድ መሰላችሁ? በጣም የገባኝ ይሄ ኃላፊነት የጌታ የኢየሱስ ክርስቶስ እና የመንፈስ ቅዱስ ኃላፊነት ነው። በተለይም የኢየሱስ ክርስቶስ ነው። ወደ ላይ ወጣችሁ ቁጥር 21 እና 22 እናንብብ። እዛ የአብ የኢየሱስ ክርስቶስን ኃላፊነት ነው እዚህ የመጣው። ካቴጎሪው ይለያል፣ በእርግጥ ካቴጎሪው ይለያል። ግን የአብ ኃላፊነት የወልድ ኃላፊነት እንዲህ ይላል፣ ለእናንተንም ነውርና ነቀፍ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ይላል። አያችሁ፣ በአብ ፊት አብ በልጁ በክርስቶስ ኢየሱስ ፊት ምን አድርጎ ቅዱሳንና እስ ነውር የሌላችሁ አድርጎ ምን ያደርግ ዘንድ ያቀርባችሁ ዘንድ ኢየሱስ እኔና እናንተን ምን አደረገ? በአብ ዘንድ አቀረበን። የእሱን ጽድቅ እኛ ላይ አለበሰ። የሥነ መለኮት ሰዎች ምን ይላሉ? ኢምፒቴትድ ይላሉ። በእኛ ላይ አደረገ። ከዛ ደግሞ የእኛን ኃጢአት በክርስቶስ በልጁ ላይ አኖረ ይላል። ስለዚህ ኢየሱስ ክርስቶስ የሰውን ኃጢአት ሁሉ የኔና የእያንዳንዳችንን እስከ ዛሬም ድረስ የምንሰራው ኃጢአት በሙሉ በኢየሱስ ክርስቶስ ላይ አኖረ። ለምን? አብ ኢየሱስ ክርስቶስ ይህን ያደረገው ለምንድን ነው? እኛን በአብ ፊት ፍጹማን ቅዱሳን ነውር የሌለን ሆነን እንቀርብ ዘንድ ነው። አብ ሲያየን ኢየሱስን ሲያይ እኛን እንዲያየን ነው። ኢየሱስ የእሱን የጽድቅ ሸማ በእኛ ላይ አለበሰ። የጽድቅ ጋቢ በእኛ ላይ አለበሰ።
የኛን አስጠልተ ኃጢአት በሱ ላይ አኖረ። እግዚአብሔር እኔንና እናንተን ቲቶ አለፈ። ማለፊያ ኤክዞደስ ማለፊያ ኢየሱስ አለፈ። በግብጽ የእስራኤላው ያንን ህዝብ ደም መቃኑ ላይ አይቶ እዚህ የገደለ ደም ሲያየ በጉን ጠቦት እያለፈ እየገደለ እዚህ ጋር እስራኤላዊ ሲያገኝ እያለፈ እንደነበረው እኔና እናንተን አለፈ። ኢየሱስን ቀጣ። አብ ደስ አለው። በምን ሲጠመቅም የሚወደው ልጅ እሱ ነው። ይህን ስሙት። መስቀል ላይም በመሞት ፈጽሞ የአብን ፈቃድ ፈጽሞ አክብሮ ሄደ። ይሰማችኋል ይሄ ነገር? በእንደዚህ አይነት እንደሆነ ታስታውሳለች ታውቃለች። እነሆ ቢያንስበት ነው እንጂ ለሱ ብንዘምር፣ ቢያንስበት ነው እንጂ እሱን ብንሰብክ፣ ቢያንስበት ነው እንጂ እሱን ብንዘክር፣ ቢያንስበት ነው ቆጤን ባጤን የምንለውን ሁሉ ትተን ኢየሱስን ብንከተል፣ ቢያንስበት ነው እንጂ ለፍጹምነት ኢየሱስ ክርስቶስን እንሰብካለን። ዓለም ሳይፈጠር በፊቱ ቅዱሳና ነውር የሌለን ኤፌሶን 1:14 ላይ ተናገረ ጳውሎስ። ስለዚህ የአብ ዓላማ የአገልጋዮችም ዓላማ ነው። ለዚህ ነው እኛ ሰውን ሁሉ ፍጹማን እናደርግ ዘንድ። የኛ ዓላማ መስቀል ላይ የነበረው አይነት ሥራ ዓላማ አይደለም። ነገር ግን ሥራው አፕሊኬሽኑ ካተጎሪው ይለያል። የኛ ዓላማ ግን የሚቀድሰውን የሚለውጠውን የሚያቆመውን የእግዚአብሔርን ወንጌል በመስበክ በእጃችን ያሉ ቅዱሳንን ጌታ ኢየሱስ ነገ ቢመጣ ታስረክባላችሁ? መጋቢዎችን ልጠይቅ። ለዚህ ነው ጳውሎስ ያለ ተጋድሎ ሰውን ፍጹም ማድረግ አይቻልም። እኔ እድል ገጥሞኝ እድል ነው ብዙ ቦታ የትኩ መጋቢዎችን አስተምራለሁ፣ መሪዎችን አስተምራለሁ። አንዳንድ ቦታ ከታላቅ ቅርታ ጋር ቀልድ ነው ያለው። ያለ ልፋት ያለ ድካም ቅዱሳንን ፍጹም ማድረግ አይቻልም። ይሄ ቋንቋ መሪዎች፣ መጋቢዎች እዚህ ቤተክርስቲያን ያላችሁ ሊከብዳችሁ ይችላል፣ ግን እውነት ነው። የእግዚአብሔር ቃል ምን ብሏል? ጳውሎስ እየተጋደልሁ ብሏል። ያለ ተጋድሎ ፍጹምነት አይመጣም። አማኞች ሁሉ ክርስቶስን እንዲመስሉ ስብከት ግሳጼን ያካትታል። ጳውሎስ ይህን ቃል እየገሰጽን የተጠቀመበት ምክንያት በቆላሲስ ቤተክርስቲያን ቅድም ባልኳቸው ሲሁት ትምህርት ወደ ቤተክርስቲያን ሲሁት ነገር የሚናገሩ ሰዎች ገብቷል። ሲሁት ነገር የሚናገሩ ሰዎች ገብቶ ከሆነ ሲሁት ነገርና ሲሁት አኗኗርን የሚቀበሉ ምእመናንም ይኖራሉ። ስለዚህ እነዚህ ደግሞ ሌሎች ምእመናንን ምን ያረጋሉ? ይበክላሉ። እነሱ ሲገኙ በቃ እሺ ችግር የለም በቃ አንቺ ያልሽው ይሁን አንተ ያልከው ይሁን አይልም። ጳውሎስ እየገሰጽን እንሰብካለን፣ እያስተካከልን እያረምን እንሰብካለን ነው የሚለው። በዚህ ዘመን ግሳጼን እንኳን ዳና መጣህ የሚል የለም። በነገራችን ላይ መጽሐፍ ቅዱስ መጀመሪያ በተጻፈበት በእናት ቋንቋ ምን ማለት ነው? ይሄ አሉታይ ነገር ነው። ምን ማለት ነው? ሲውት የሆነውን ነገር ከዚህ አስወጥተን ትክክለኛውን የሆነ ነገር በቦታው ማስቀመጥ የሚለውን ነገር ነው። ለምሳሌ ጳውሎስ በዛ ዘመን በእናት ቋንቋ ይሄን ቃል የሚጠቀሙት ለምንድን ነው? ለምሳሌ እህቶች ጧት ምግብ ያቀረባችሁትን እቃ ወጣወጥ የደረቀውን የቆሸሸውን ማታ ላይ እንደዛ አታቀርቡ። ስለዚህ ምን ታረጋላችሁ? የቆሸሸውን እቃ ትወስዱና ምን ታረጋላችሁ? በገንዳ ወይም እቃ በሚታጠበት ታጥቡና ታደርቁና ከዛ መልሳችሁ ደግሞ እዛ አታስቀምጡም። መልሳችሁ የታጠበው የሚቀመጥ ጋር ታስቀምጣላችሁ። ለእንደዚህ አይነት ጉዳዮች በጥቅም ላይ የዋለውን ቃል ነው ጳውሎስ ተውሶ ለዚህ የሚጠቀመው። ሲሁት አኗኗር፣ ሲሁት ትምህርት፣ ሲሁት ልምምድ መጽሐፍ ቅዱስ ያልሆነ ሲገኝ ያንን በተቻለ መጠን ማለት በቀላል አይወጣም። የገባ ትምህርት በቀላል አይወጣም። በተጋድሎ ነው የሚወጣው። በቀላል አስወጥቶ
እውነተኛውን ትምህርት ውስጥ ማስገባትን ያካትታል መገሰጽ። ከዚህ ካለፈ ጳውሎስ በዚህ ስፍራ ይነግረንም እንጂ በሌላ ስፍራ ይነግረናል። ከዚህ በባሰ ግሳጼ ታውቃላችሁ ያደገ ሄዶ ከሚመናን መካከል ማስወጣትን ይጠይቃል። ሚመናን በአእምሮ ባኗኗር ሲውት የሆነ ህይወት ውስጥ መግባት እንደሌለባቸው ሲያሳስብ ነው። ቅድም ያልኳችሁ ወግ አጥባቂነት፣ የክርስቶስን ሉዓላዊነት መካድ፣ የተሰወረ ዕውቀት መፈለግ፣ የተገለጠውን የእግዚአብሔርን ቃል ትቶ ያልተገለጠውን መፈለግ፣ በሰው ጥበብ፣ በሰው ወግ፣ በሰው ልማድ፣ በሰው ባህል መደገፍ፣ አጉል የሆነ ብሂትና ምነና፣ እነዚህ ስሁት ነገሮች ናቸው። እነዚህን የሚያደርጉትን መጽሐፍ ቅዱስ ይቃወማል። ይህን ቃል በሌላ ስፍራ የሐዋርያ ሥራ 20:31 ላይ እንዲህ ይላል ጳውሎስ። ስለዚህ ሶስት ዓመት ይላል ኤፌሶን ላይ ሌትና ቀን በእንባ ይላል እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ ይላል። ሁለተኛ ጢሞቴዎስ 4:2 ላይ የሰባኪዎችን ሚና ሲናገር ቃሉን ስበክ፣ በጊዜውም አለጊዜውም ጽና ባለው ውስጥ ምን ይላል? ቃሉን ስበክ፣ ዝለፍና ገስጽ ምከርም፣ ዝለፍ ገስጽ ምከርም ይላል። ሮሜ 15:14 ወንድሞች ሆይ እርስ በርሳችሁ ደግሞ ልትገሰጹ። አይታችኋል? አገልጋይ ምእመንን ብቻ ምእመናንም እርስ በርስ ያለ ስርዓት የሚሄዱትን ማለት ነው። እርስ በርሳችሁ ደግሞ ልትገሰጹ እንዲቻላችሁ ስለ እናንተ ተረድቻለሁ ይላል ጳውሎስ። ወንድሞች ሆይ እንመክራችኋለን ያለ ስርዓት የሚሄዱትን ገስጿቸው ይላል። እንዴት ነው ክርስቶስን የምንሰብከው? ክርስቶስን ለፍጹምነት እንሰብካለን። እንዴት እንሰብካለን? በመገሰጽ እንሰብካለን። ዛሬ ላይ አገልግሎታችንን ማቃናት መምከር፣ አገልጋዮችን ማቃናት መምከር ከባድ ነው። ምእመናንን ማቃናት መምከር ከባድ ነው፣ ያታክታል። እጅግ የሚያከብዱ ብዙ ምክንያቶች አሉ፣ እዚህም አልናገራቸው። የቤተ ክርስቲያን ውበት ግን የሚመጣው በመገሰጽም ነው። የቤተ ክርስቲያን የውበቷ የሚወጣው እንከን የሆነው ነገሯ ሲወገድ ነው። እንከን የሆነ ልምምዷ ሲቀየር ነው። እውነተኛ ልምምድ፣ እውነተኛ የክርስቶስ ትምህርት በቤተ ክርስቲያን ውስጥ ሲጸርጽ ነው። መስመር በእያንዳንዱ ወንበር መስመርና መስመር መካከል ሲመላለስ፣ ያለበለዚያ ቤተ ክርስቲያን መንፈሷ ህይወቷ ቅድም ታዋቂው ሰባኪ እንዳሉ እይታዋ ይጨልማል። የክርስቶስን ወንጌል ግልጽነት ይደበዝዛል። የትኛው ኃጢአት ነው? በቤተክርስቲያን ውስጥ ኃጢአት ሲመቻመች እኔ ከሌላ ልዩ ነው፣ እኔ ከሌም እኮ እንደዚህ ሲያደርጉ ዝም ብለዋል፣ ራሱ ከመሪዎች መካከል ካለ እንደዚህ አለ፣ በቃ ይደበዝዛል። ጉዳዩ የከሌና የከሌ ይሆናል። ጳውሎስ ግን ለፍጹምነት ክርስቶስን እንሰብካለን። እንዴት እንሰብካለን? እየገሰጽን እንሰብካለን። ሁለተኛው እያስተማርን እንሰብካለን። እዛው ክፍል ላይ እያስተማርን የምንሰብከው እርሱ ነው ይላል። ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እሱ ነው ይላል። የስብከት አገልግሎት ስርዓት ባለው መንገድ የእግዚአብሔርን ሙሉ ሐሳብ እግዚአብሔርን ምሉ የሆነ ትምህርት በማስተማር ከቤተ ክርስቲያን ታሪክ እንደምንረዳው የቀደምት ሐዋርያትን ትምህርት ተከትለው ነው ያስተማሩት። የጥንቷ ቤተ ክርስቲያን በሐዋርያ ትምህርት በጸሎትም የተጉ ነበሩ ይላል። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም፣ እኛ ግን ለጸሎትና ለቃሉ ቃሉን ለማገልገል እንተጋለን ያሉትን የነ ጴጥሮስን ትምህርት ይዘው ነው አበው የጥንት አበው ቤተክርስቲያንን ያቆዩልን። ወንድሞች ሆይ እንመክራችኋለን፣ እህቶች እንመክራችኋለን፣ ለእግዚአብሔር ትምህርት ምን ያህል የተዘጋጃችሁ ናችሁ?
ከላይ የተነጋገርነው የመገሰጽ አገልግሎት ቅድም ዳልኳችሁ አሉታይ ሲሆን የማስተማር አገልግሎት ግን አውንታይ ነው። የመገሰጽ አገልግሎት ምእመናን ከስተት ትምርት እንዲጠበቁ ነው። የማስተማር አገልግሎት ደግሞ እውነተኛውን መረጃ ሁልጊዜ አግኝቶ ለቤተ ክርስቲያን ህይወቷ ትምርቷ አናኗሯ የጀርባ አጥንት የሆነውን አገልግሎት መስጠት ነው። ስለዚህም ደግሞ ያስተማር የሚለው ቃል ሁልጊዜ ሳናቋርጥ የምናደርገውን አገልግሎት ያመለክታል። የእግዚአብሔር ቃል በዚሁ መጽሐፍ 3:16 ላይ በሙላት ይኖርባችሁ ካለ በኋላ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ ይላል። የቆላስይስ ምእመናን መጀመሪያ ኤጳፍራ አስተምሯቸዋል፣ ትምርትን አስተምሯቸዋል። ለዚህ ነው ጳውሎስ ራሱ ሲመሰክር አክኖሌጅ አርጎታል፣ አመስግኖታል። እንግዲህ ጌታን ክርስቶስ ኢየሱስን እንደ ተማራችሁም በሃይማኖት ጽኑ ይላል። እንደ ተማራችሁ ሳትወሰዱ ጽኑ ነው የሚለው ስር ሰዳችሁ። ቁጥር 6:2 ላይ ምዕራፍ 2 እንግዲህ ጌታን ክርስቶስ ኢየሱስን እንደ ተቀበላችሁ በእርሱ ተመላለሱ፣ ፍርሃት ስር ሰዳችሁም በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ምን አርጉ ጽኑ ይላል። በጥበብ ሁሉ የሚለው አከዋን ነው፣ የምናስተምርበትን አከዋን ነው። እያንዳንዱ ትምህርት ሰው ቅበላው ይለያያል። ስለዚህ ጥበብ ያስፈልጋል። መሪዎች በጥበብ ማስተማር፣ በጥበብ ማገልገል፣ የእግዚአብሔርን ጥበብ፣ የክርስቶስን ጥበብ ያዕቆብ እንደምናገር በመለመን በጉባኤ የምናስተምረው አገባብ ይለያያል። በሰንደይ ስኩል የምናስተምረው አገባብ ይለያያል። አንድ ለአንድ የምናስተምረው ግሩፕ ጥቂት ጥቂት ቡድኖችን የምናስተምረው ለዛ ደግሞ ጥበብ ያስፈልጋል። መሪዎች ጥበብን ለምናሉ። አንዳንድ ሰዎች ደግሞ በቤተክርስቲያን ውስጥ የጥበብ የጸጋ ስጦታ ተሰጣቸው። በተለይ ከማስተማር ጋራ ይህ ጸጋ ቢኖራቸው በቤተክርስቲያን ውስጥ እንደሚጠቅም አውቃለሁ። የመጋቢነት ባገለግሉበት ጊዜ እንደዚህ አይነት ነገሮችን እያቀናጀው በቤተክርስቲያን ውስጥ በጥቅም ላይ አውል ነበረ። ስለዚህ አንድ ማስተማር ያለው አንድ ማስተማር ብቻ ሳይሆን ሌላም ነገር ያለው አገልግሎትና አገልጋዮችን በማቀናጀት ማስተማር እጅግ በጣም አስፈላጊ ነው። የእግዚአብሔርን ቃል በተከታታይ ስርዓት ባለው መንገድና ምሉ በሆነ መንገድ ምእመናኗን የምታስተምር ቤተክርስቲያን ጠንካራ ቤተክርስቲያን ትባላለች። የ21ኛው ክፍለ ዘመን ገላጭ ስብከት ወይም ሰባኪ በመባል የሚታወቁ ታዋቂ ሰው ጆን ማካርተር የሚባሉ በጣም ወዳቸው ናቸው። በስብከታቸው በጽሑፎቻቸው እንዲህ ይላሉ። Where the pulpit goes, so goes the church. ቤተ ክርስቲያን ምስባኳን ትመስላለች። መድረኳ ወደ ሄደበት ቤተ ክርስቲያን ትሄዳለች። ፑልፒቱ የሄደበት ቤተ ክርስቲያን ትሄዳለች። ሁላችሁም ከታላቅ ይቅርታ ጋር ሁላችሁም እዚህ ያላችሁ ሰዎች ይህንን ፑልፒታችሁን ትመስላላችሁ። በደንብ ብትፈተሹ 6 ወር አንድ ሰው እዚህ ቁጭ ብሎ ቢያጠና እያንዳንዳችሁን ኢንተርቪው ቢጠይቅ መጨረሻ ላይ ተጨምቆ የሚወጣው ነገር ምንድን ነው? ሁላችሁም ምን ትመስላላችሁ? ፑልፒታችሁን ትመስላላችሁ። ፑልፒታችሁን ትመስላላችሁ ማለት አገልጋዮቻችሁን ትመስላላችሁ። ለምሳሌ አንዳንድ እሺ፣ ሌላ ጊዜ የእናንተን አገልጋዮች ጸባ ለሌላ ጊዜ እንድትጠሩኝ ጸባይ ላሳይ። ውሸቴን ነው ቀልዴን ነው። ግን አንዳንድ ጊዜ ለምሳሌ አንዳንድ ቤተ ክርስቲያናት ለምሳሌ አንድ ሳምንት አንዱን አገልጋይ ጻል አንዱ ትሻገራለህ፣ ይሳካልሻል፣ ይሆንላል ብሎ ይሰብካል። ሁሉንም በአሜንና በምን አንጫጭቶ ላበላብ አድርጎ ይሸኛል። በሚቀጥለው ሌላ ደግሞ ይመጣው ምንም አትሻገርም። ምንም የሚመጣ ነገር የለም። እንደውም ትቆረቁዛለህ። እግዚአብሔር እንዲና እንዲ ያረግብሃል። ያረግልሃል፣ ወደ ያረግብሃል ይቀየራል። ከዛ ሌላ ደግሞ ይመጣል። አይታችኋል፣ እግዚአብሔር ነው የሚያውቀው፣ እኛ የምናውቀው ነገር የለም። ነገር ሁሉ ግራ የሚገባ ነው ይላል። ግራ የሚገባ ነው እያለ ነው የሚሰብከው። ስለዚህ ምእመናኑ ከዛ ወደ ቤት ሲሄዱ ስብከቱ እንዴት ነበር? ዛሬ ስብከት ግራ የገባ ነው ይላል። ስለዚህ የሳምንቱ መልእክት ግራ የገባ ነው። ከሰው ጋር አትግባቡም። በእውነት ባለፈው ሳምንት የእግዚአብሔር ቃል ተናግሯል። ግራ የገባው ሳምንት ነው። ለምን ግራ እንደሚገባ ታውቃለህ? አንቺና የኔ ንግግር በቃ ግራ የገባው ነው ብሎ ለሰባኪው በቃ አንዳንዴ ግራ እየገባን መኖር ነው ይላል። ሌላ ጊዜ ደግሞ ሌላ እናንተ ጨምሩበት፣ ከእኔ የተሻለ ቋንቋ ይኖራቸዋል። Where the pulpit goes, so goes the church. ፑልፒት ወደ ሄደበት እናንተ ትሄዳላችሁ።
እዚህ ጋር መሪዎቻችሁን አገልጋዮቻችሁን ባይሆን የተለያየ ጊዜ እየጋበዛችሁ የምትሰሟቸውን ሰዎች ትመስላላችሁ። ለማረጋጋት ፈልጋላችሁ? ያለ ኮሚቴ ሰው አዋጡና ሪሰርች በነጻነት ይስራ። ፑልፒታችን ይመስላል። በፑልፒታችሁ ግን በአንድም በሌላ በቀጥታም በተዘዋዋሪ ለፍጹምነት የሚያበቃውን ኢየሱስ ክርስቶስን ግን የምንሰብክ ከሆነ ሁላችንም ተመሳሳይ እንሆናለን። ሁላችንም አንድ እንሆናለን። በአቋማችን፣ በአኗኗራችን፣ በትምህርታችን፣ በአስተምሯችን አንድ እንሆናለን። ስለዚህ ነው በእውነት በአደባባይ የእግዚአብሔር ወንጌል ሲሄድ በቤተ ክርስቲያን ውስጥ ደግሞ የእግዚአብሔር ቃል ትምህርት ለቅዱሳን ይሰጥ ያስተምሩ ዘንድ አገልጋዮች ለዚህ ተጠርታችኋል። የእግዚአብሔርን ሙሉ ሐሳብ እንድታስተምሩ የእግዚአብሔር ፈቃድ ነው። በአደባባይ ያለን አኗኗር ፑልፒት ብቻ አይደለም። በአደባባይ ያለን አኗኗር ፑልፒታችንን ይመስላል። የእግዚአብሔርን ቃል በስርዓት ተቆጥቁጠን ስላልተማር በአደባባይ ላይ ያለን አኗኗር ፑልፒታችንን ይመስላል። ልብ አድርጉ። ሰዎች በኃጢአት ላይ የማይጨክኑት ለምንድን ነው? ሰዎች ከኃጢአት እንዴት እንደሚወጡ ኃጢአትን ክርስቶስ እንዳሸነፈ ክርስቶስ ያሸነፈውን አሸናነፍ ወይም ማሸነፍን እንዴት ሜንቴን አድርጎ ቅዱሳን መኖር እንዳለባቸው መጋቢዎቹ ካላስተማሩ በየአደባባዩ እኛም በኃጢአት ጠብ በኃጢአት ጠብ በኃጢአት ጠብ። ስለዚህም ደግሞ ሰዎች ምን ይላል? እነሱም ያው ናቸው። በረኝነት ስር ይሄ እጅግ በጣም አስፈላጊ ነው። በክርስቶስ ፊት ያለ ነቀፋ ሆነን መቅረብ እንድንችል በዓለም አደባባይ መገለጥ እንድንችል የእግዚአብሔርን ቃል ምእመናን ሊታጠቁ ይገባል። ለፍጹምነት ክርስቶስን እንሰብካለን። እንዴት ነው እንሰብከው? እየገሰጽን እንሰብካለን። እንዴት ነው እንሰብከው? ያስተማርልን ሰብካለ። ይሄ ቀላል ነው። በእውነት እንደው ሌላ ቢቀር መገሰጽ ቀላል ነው። መቅጣት ቀላል ነው። ልከደለሽም ልከደለኝ ማለት ቀላል ነው? ቀላል አይደለም። ስለዚህ ቀላል ስላልሆነ መፍቴ ሰጠናል። ምን ብሎ ክርስቶስን የምንሰብከው እየተጋደልን ይሄው ቁጥር 29 ስለዚህ ነገር ደግሞ በእኔ በኃይል እንደምሰራ እንዳሰራሩ እየተጋደሉ እደክማለሁ ይላል። አማኞች ሁሉ ወደ ፍጹም ወደ ሆነው ወደ ክርስቶስ ማንነት በመገሰጽ በማስተማር እናደርሳለን። ይሄ ከባድ አገልግሎት ነው፣ ግን ተጋድሎን ይጠይቃል፣ መጽናትን ይጠይቃል፣ መጋደልን ይጠይቃል፣ መድከምን ይጠይቃል። ወደ ተፈለገው ፍጹምነት ብስለት የምንደርሰው በ24 ሰዓት አይደለም። መሰጠትን ይጠይቃል። የአገልጋይን መሰጠት የሚመናንም መሰጠት ይጠይቃል። ለዚህ ነው ጳውሎስ ምን ብሎ ነው የሚጀምረው? ይሄን ክፍል አይታችሁ ከሆነ ለዚህም ነገር ብሎ ነው የሚጀምረው። ለዚህም ነገር ማለት ፍጹማን ሰዎች እንዲሆኑ ማለት ነው። ለዛ ዓላማ ለፍጹምነት ለምሉእነት ክርስቶስን ለሚመስል ለቅድስና ህይወት ወይም ደግሞ በሌላ ቋንቋ ለቅድስና ለጽድቅ አኗኗር ተጋድሎ ይጠይቃል። ተጋድሎ ይጠይቃል። ይህ ደግሞ አገልጋዮች የተሰጣቸው ታላቅ ሚና ነው። ግን የሚገርመው ተስፋ አለን። ጳውሎስ ብቻውን አይደለም። ምን አለ? ስለዚህ ነገር ደግሞ በእኔ ይልና በኃይል እንደሚሰራ እንደ አሰራሩ አለ። ምን አለ? ጉዳዩ ተጋድሎን የሚጠይቅ ነው። ነገር ግን በልባችን ማን ነው ለብቻችን አንችለው። ምን አለ? የእግዚአብሔር መለኮታዊ ኃይል አለ። ለዚህ ነው እግዚአብሔር ደግሞ የሚገርመው ይሄ የጳውሎስ የራሱ ኢኔረንት የሆነ የውስጥ ኃይል አይደለም፣ ከውጭ የሚመጣ ኃይል ነው። በእኔ በኃይል እንደሚሰራ ነው ምለው። ስለዚህ ኃይሉ ከሌላ ቦታ የመጣ ነው፣ ምንጩ ከሌላ ቦታ የሚመጣ ነው። የእኛ ደግሞ ኃይል ማን ነው? የእግዚአብሔር መንፈስ የሆነው መንፈስ ቅዱስ ነው።
ክርስቶስን በኃይል እንድንሰብክ ጉልበት የሚሰጠን እርሱ ነው። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ ያለው ግን ቀደም ብሎ ምን አርጓል? ፕሪዲኬት አርጓል። ምን አርጎ? ኃይልን ትቀበላላችሁ። ኃይል ደግሞ ከየት እንቀበላለን? መንፈስ ቅዱስ ይወርዳል። እሱ ሲወርድ፣ መንፈስ ቅዱስ ሲወርድ ኃይልን ምን ታረጋላችሁ? ትቀበላላችሁ። ያለ መንፈስ ቅዱስ ወንጌል መስበክ መማረክ አይቻልም። ያለ መንፈስ ቅዱስ መማር መስበክ አይቻልም። ያለ መንፈስ ቅዱስ ፍጹም መሆን አይቻልም። ያ በእኛ የሚሰራው ደግሞ የሚገርመው እኛ በፈለግነው መጠን አይደለም፣ እግዚአብሔር ራሱ በሚፈልገው መጠን። እኔን እግዚአብሔር በራሱ በሚፈልገው መጠን ነው የሚጠቀምብኝ። እንደ ደበበና እንደ የለ እዛ ጎረቤት እንዳለው አይደለም። እኔን ሊጠቀም በፈለገው መንገድ በፈለገው መጠን ነው እግዚአብሔር የሚጠቀመው። ተጋድሎዬ ምን ያህል እንደሆነ እግዚአብሔር ልጅ ኢየሱስ ክርስቶስ ያውቃል። ለዛ ተጋድሎ የሚበቃኝን ኃይል እርሱ ይሰጣል። ጳውሎስ በአገልግሎት የሚደገፈው በእግዚአብሔር ኃይል ነው። እርሱም መለኮታዊ ነው። እርሱም መንፈስ ቅዱስ ነው። ያ ጌታ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለው። ቀላል ስላልሆነ እያስተማርን ስለምንሰብ ቀላል ስላልሆነ እየተጋደልን ስለምንሰብ ቀላል ስላልሆነ ኃይል ይሰጠናል። ያለ ፍርሃት የሚሄዱትን መገሰጽ ያለ እግዚአብሔር ኃይል ያስፈራል። ወደኋላ እንድንል እንድንዳዳ እንድንፈራ ክርስቶስን መስበክ ያስፈራል። ነገር ግን እየተጋደልን እንድንሰራ መንፈስ ቅዱስ ይረዳናል። እንዲህ አለ ጳውሎስ። ይኸውላችሁ ምን የሚለው ምርጥ ቃል አንደኛ ቆሮንቶስ 15 10 ላይ ከሁላችሁ ይልቅ እኔ ደከም ይውላል ተጋደሉ ነው የሚለው። ፊልጵስዩስ 2 16 ላይ ስለዚህ በከንቱ እንዳልሮጡ በከንቱም እንዳልደከሙ በክርስቶስ ቀን የሚመካበት ይሆንልኛል። አቤት የአገልጋይ ተስፋ! አዞ አገልጋይ፣ በክርስቶስ ቀን የተጋደልክበትን የደከምክበትን ውጤት ታያለህ። ወንጌል በመስበክ በመስክ ላይ በአደባባይ ላይ በመንገድ ላይ በተለያየ ስፍራ ወንጌልን ለመስበክ እለት እለት የምትጋደሉ አንድ ለአንድ አንድ ለብዙ የምትጋደሉ ይኸው በጌታ በሚመጣበት ቀን ያ ትምክህት ተጠራቅሞ ተከፍሎ ተጋድሏችሁ ለእናንተ ይሰጣል። በቤተ ክርስቲያን የምታገለግሉ የምትጠቅሙ መሪዎች፣ የእግዚአብሔርን ቃል የምታስተምሩ መጋቢዎች፣ ለዚህ ነው በመልካም የሚያስተዳድሩ ሽማግሌዎች ይልቁን በመስበክና በማስተማር የሚደክሙት። እጥፍ ክብር ይገባችኋል በምድር። ባይሆንስ ተጋደል፣ እግዚአብሔር ይከፍላል። የስፖርተኛ ደስታ በሜዳሊያ ወይም በሚሸለመው ደስታ ቢሆንም ወደዛ ደስታ ግን ሽልማት የሚደርሰው በታላቅ ተጋድሎ ነው። ምናልባትም አንዳንዴ በድካም ነው፣ በህመም ነው። ጣቶቻቸውን ያማቸዋል። ኃይሌ ትዝ ይለኛል፣ አንድ ጊዜ ኬንያዊን ያሸነፈ ጊዜ ትዝላችሁ ከሆነ ካሸነፈ በኋላ ጫማውን ሲያወልቅ ጣቱ የመጀመሪያ ጣቱ ወደ መቆረጥ ድረስ ደርሳ ነበር። ግን አሸነፈ። በቁስል አንዳንዴ ሰውም ያቆስላቸዋል። ሰይጣን ብቻ አይደለም፣ የሰይጣን መሳሪያ ሆኖ የሚጠቀማቸው ሰዎች ምናልባት በቤተ ክርስቲያንም ይኖራሉ፣ ምናልባት በአጠገባችሁ ይኖራሉ። ተጋድሎ ይጠይቃል። በእናንተ ፊት ቆመን ስናገለግል አገልግሎት ዋጋ እንደሚያስከፍል እናውቃለን። እንደ ትልልቅ አባቶቻችን ይህን ከፍያለሁ እኔ የሚልበት ጉራ የሚነፋበት ነገር ምንም የለኝም። እንደ ታሰሩቱ፣ እንደ ተተፋባቸው፣ እንደ ተገረፉ፣ እንደ ተናቁቱ እንደዛ ሆኜ አላውቅም። እኔ እንደውም አንዳንዴ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ላይል እስከ ተገኘው ለካ ኤልሻዳዩ
ጠብቆኝ ያለው የሚለው መዝሙር አልዘምርም ሰው ሲዘምር። እኔ ዞር ቢያየው ጠባጣ ጎርባጣ የለም። ገጠር ነው ያደግኩት። ከብት ቤት በብዛት ከፈለግኩ የፍየል ወጠት ከፈለግኩ የበግ ከፈለግኩ የላም እየጠጣው እያልኩ ነው ያደግኩት። ቂጣ በጦሮሾ ጦሮሾ በሀሚልቾ በቄስቾ እየበላው ነው ያደግኩት። ከዛ ባለፈ በአመት ሁለት ቀን በአመት ሁለቴም ቢሆን እንጀራ እየበላው በአመት ሁለቴ ነው የምናገኘው። ድሮ እኛ ያደግኩ እንደሱ ነው። ከተማ ገብቼም የተሳካለት ሰዎች ጋር ነው የኖርኩት። ለትምህርቴ ሲል አልተቸገርኩም። ኮሌጆች ገብቼ ሲመረቅ ኮሌጅ ዲፕሎማ ሲበጥስ አልተቸገርኩም። ትንጥዬ የሙያ ነበረችኝ ሕክምና አልተቸገርኩም። ወገኖች በልቻለሁ ጠጥቻለሁ። ተራቁቴ ነው እኛ አላቅም። ከዛ ስነ መለኮቱም ሲመራ አልተቸገርኩም። እና ዞር ብዬ ሳዩ አባጣ ጎርባጣ አላየውም አላየውም። ስለዚህ ጉራ የሚነፋበት ነገር እኔ የለኝም። እናንተ ካላችሁ በግጥምም በሌላም ተነጋገሩ። እኔ የለኝም። እንደውም ሰዎች ሲዘምሩ እሱ መዝሙር ከሆነ ሰዎች እጅ ዘርግቶ እኔ እጄን አጥፍን እኔ አላየውም። ተስፋዬ ጋብዞ ያየውን አላየውም። አባባኬ ደግሞ ያዩትን አላየውም። ጋሽዋንስ እየተፈቶ እየታሰሩ እየተፈቶ እየታሰሩ ያገለገሉትን አላየውም። እኔ አባባ ጎሌ ያዩትን አባባ ዋንዳሮ ያዩትን መከራ አላየውም። የነሱ ልጅ ነኝ ግን አላየውም። እኔ አላየውም። አሁን ሳ ብላችሁ ምንም አሁንም ማየው ነገር የለም የለም። ግን አንድ ነገር አውቃለሁ። ይሄ ደግሞ ሲል እሺ በቃ አንድ ጓደኛ እንደዛ ሲል በላ ሂድና ራስን ለፖሊስ ጣባ ስጣ ብሎኛል። ሞት ፈራለሁ፣ ግርፋት ፈራለሁ፣ ስድብ ፈራለሁ። እኔ አሁንም አሁን ራሱ ምን እንደሚሆን ነገ ማቀው ነገር የለም። መከራ ወዳና ና እንኳን ወደኛ ቤትና በክርስቶስ መሰቃየት ና እኔ ጋር ሳትመጣ ወደ ጌታ አልሂድ ብዬ ጸሎት የለኝም፣ አልጸልይም እንደዛ። ነገር ግን አገልግሎት የሚያስከፍለውን ግን ዋጋ በጥቂቱም ቢሆን አውቃለሁ። እሱን አውቄ ጌታ ባንተ ተማምኜ ዋጋዬን ተምኜ ወጥቻለሁኝና ጎዳናዬን አቅና የሚል ግን መዝሙር ሁሌም ዘምራለሁ። አገልግሎት ዋጋ ያስከፍላል። መገሰጽ ዋጋ ያስከፍላል። ሽማግሌዎች፣ መሪዎች ስሙኝ፣ መጋቢዎች፣ ማስተማር ዋጋ ያስከፍላል። በማስተማር ድካም አለ። አንዳንዴ ጠንከር ያለ ትምህርት ምእመናን የማይሰሙበት ጊዜ ይመጣል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ቁጥር ሰጥቻ ጆሮአቸውን ያዛቅቃል፣ ለራሳቸው ይታየኛል፣ እንዲህ የሚሉትን አስተማሪዎች ይጠራሉ፣ ይጋብዛሉ፣ ያከማቻሉ ይላል። ለዛ አይ ብለህ ከሰበክ ሰው ይላል። ማስተማር ቀላል አይደለም። ቀደምት ቤተክርስቲያን አባቶች እናቶች ዋጋ ከፍለው ባገለገሉበት ቤተክርስቲያን ውስጥ ነው እኔም አገለግለው። የኢትዮጵያ ቃለ ሕይወት ቤተክርስቲያን በመከራ ያበበች ቤተክርስቲያን ናት። በተጋድሎ እዚህ የደረሰች ቤተክርስቲያን ናት። የእናንተ ቅድመ አያቶች አባቶች ዋጋ ከፍሎ የሰጡን ፑልፒት ነው። ስለዚህ በዚህ ፑልፒት የመቀለድ አቅም የለኝም። ምን ዋጋ ያስከፍላል አገልግሎት። እዚህ ውስጥ ያላችሁ ብዙ ዋጋ ስለ ክርስቶስ የከፈላችሁ ትኖራላችሁ። ለእናንተ ትልቅ አክብሮት አለኝ። ግን እየተጋደላችሁ እንድትደክሙ ዛሬ እንደ እግዚአብሔር ባሪያ አደፋፍራችኋለሁ። ምናልባት ያለ ዋጋ ማገልገል እንዳለ የምናስብ ወይም ስለ ዋጋ መክፈል ቸል የምንል እንዳንኖር ለማሳሰብ ብዬ ነው። ለፍጹምነት ኢየሱስ ክርስቶስን እንሰብካለን። አሜን። እሺ፣ እንዴት ትሰብካላችሁ? እያስተማራችሁ ትሰብካላችሁ። እየገሰጻችሁ ትሰብካላችሁ። እየተጋደላችሁ ትሰብካላችሁ። እንጸልያለን።